ለዚህ እኮ ነው ሁልጊዜ ታሪክ ሲነሳ እስልምና በሰይፍ የተስፋፋ ዲን ነው ይባላል። ነብዩ ሰለላሁ ዐለይሂ ወሰለም 23 ዓመት ሪሳላቸው ላይ ባደረጓቸው 27 غزዋዎች የተገደለው ከሙስሊምም ከካሃዲውም የሞተው ቁጥር 750 ይወላል። በ23 ዓመት ሪሳላ በ27 ጦርነት 750 ሰው ይወላል። ለዛውም 300 ሙስሊም ነው 400 ምናምኑ ካፊር ነው። ሰይድና አቡበከር ሲዲቅ ኸሊፈተል ሙስሊሚን ተደርገው ሲሾሙ ጦሩን ወደ 11 አቅጣጫ ሲያዙት ላ ተቅቱሉ ሼኸን ላ ተቅቱሉ ምራአተን ላ ተቅደሙ ከኒሰተን ላ ተትሩኩ ረህባንይን ሱብሓነላህ ጦር ህፃናት እንዳትገድሉ፣ ሴት እንዳትገድሉ፣ ቤተ ክርስቲያን እንዳታፈርሱ፣ ለእምነታቸው ራሳቸውን ያገለሉ ባህታውያንን እንዳትነኩ፣ የደረሰ ዛፍ እንዳትቆርጡ፣ ለምግብ ካልሆነ በስተቀር እንስሳዎችን እንዳታርዱ፣ አላግባብ ደም እንዳታፈሱ። በደንብ ከስሩ ለማየት ዳታዎችን እሰጣችኋለሁ፣ ቁጥሮችን። ነቢያችን ሰለላሁ ዐለይሂ ወሰለም ባደረጓቸው ጦርነት ውስጥ ምን ያህል ሙስሊም ያልሆነ አካልና ሙስሊም ሸሂድ ሆኗል የሚለው እናያለን። በድር ዘመቻ ላይ ከሙስሊሞች መስዋዕት የሆኑት 13 ነው፣ ከነሱ 7 እንደምረዋል። ምን ያህል እብለት ቅጥፈትኛ ላይ እንደሚናገሩ እንድታቁ። ሁለተኛ ኡሁድ ላይ ሙስሊሙ ላይ 70 ሸሂድ ሆነ፣ እነሱ 22 ሰው። አህዛብ ላይ ሙስሊሙ 6 እነሱ 3። በኒ ሙስጠሊቅ ላይ ሙስሊሙ 0 ከነሱ 3። ኸይበር ላይ ሙስሊሙ 19 ሸሂድ ሆኑ፣ ከነሱ ምንም ሙታን የለም። ቢዕር መኡና ላይ ሙስሊሙ 69 ሸሂድ የሆኑት፣ ከነሱ ምንም። ሙእታ ላይ ሙስሊሙ 14 እነሱም 14። ሑነይን ላይ ሙስሊሙ ላይ 4 እነሱ 71። ጣኢፍ ላይ ከሙስሊሙ 13 ሸሂድ ሆነ፣ ከነሱ ምንም አልተገደለም። ሌሎች ላይ ድምር ደግሞ ሲታዩ በየአጋጣሚው የተገደሉት ከሙስሊሞቹ 118 ሸሂድ ሲሆኑ ከነሱ 256 ሙተዋል። ከዛስ የመጨረሻው ጠላቶቻችሁን ደግሞ ለሊት እንዳትወሯቸው ይላሉ። ለምን ያ አሚራል ሙእሚኒን ያ ኸሊፈተ ረሱልላህ ለጦርነት ብቁ ያልሆኑ ህፃናትና ሴቶች እንዳይደነግጡ ይላሉ። ሱብሃንአላህ يعني ታሪክ ምስክር ይወጣ። ግን ዛፍ እንዳይገደል፣ ህፃናት እንዳይገደል፣ ህፃናት እንዳይደነግጥ የሚያዝ ዲን ነው። ይሄ ነው አኽላቅ አልጂሽ በስነ ምግባር የተሞላ ወታደር ያለበት። የወታደር ባህሪ ምንድነው? አገር ማጥፋት እኮ ነው አይደለም? ان الملوك اذ دخلوا قريه افسدوها وجعلوا عزه اهلها اذله وكذلك يفعلون. ይሄ ነው የወታደር ባህሪ። አንድ ከተማ ከገቡ ከጥቅም ውጭ ያወጡታል፣ ሴቱ ይደፈራል። አኽላቅ በድምሩ ከሙስሊሙም ሙስሊም ካልሆነውም ምን ያህል የሞተ ይመስላችኋል? እንዲያው ሚናፈሰው ሰይፍ ሰይፍ የሚባል በድምሩ ከነሱም ከኛም የሞተው 756 ሰው። አይ አጅብ 756 ከነሱም ከኛም የሞቱት። ይሄ ነው የሰይፍ ዲን የሚባል። ከነሱሳ በሁለተኛው ዓለም ጦርነት ብቻ በግፍ ሰቆቃ የተገደለው ህዝብ 50 ሚሊዮን 50 ሚሊዮን። አሁን እስከ ነበርንበት የመጨረሻ ክፍለ ዘመን ድረስ ባለፈው በአውሮፓውያን ክርስቲያኖች መሃል የተደረገው እልቂት 165 ሚሊዮን ህዝብ። የትኛው ነው የሰይፍዲን? اخلاق الجيش يوتادر سنه مغبار يتستوالبت الا في هذا الجيش الاسلام بس لمنا تاريخ است ينوروت وتادروش لاي بتش متشم لذي كونوا صلاح الدين الايوبي نزا مسجد الاقصى يرغاغطوت يدنسوت ياطفوت يوردوت يغوت امير سايقل يسقلوتن سوت بطور دلا ادرغواچو سيغبو صلاح الدين الايوبي مندنا يراچو بسلام منور ميفلك منور يشلال بسلام اي سرات است መጥ የሆነ ሰው ወደ አገሩ መሄድ ይችላል። የምትፈልጉትን ምረጡ እናንተ የሰራችሁት ሰላም ነበር ያሏቸው። ይህ አጉል ብለት ነው። የእስልምናን ጥሩ ኢሜጅ ለማበላሸት ነው ይሄን እያደረጉ ያሉት። አሁን እሳላችኋለሁ እኔ
ይሄን ሲሉን አሁን ሰይፍ በዘናል ተመዘብን ያለ አይደል? ኢራቅ ላይ ቦምብ ይወርዳል፣ አፍጋኒስታን ላይ ይዘምባል፣ ግን እየሰለመ ነው። አሁንስ በምን ያመጣል? መልሳላችሁ። ከከተማው ሲወጡ ቤተ ክርስቲያን ውስጥ የነበረውን ሀብት ሳይቀር ይዘው ሲወጡ ሲያያቸው ይሄንም አትወስዱም አሏቸው። እዚች ምድር ላይ የሚኖሩት የፍልስጤን ክርስቲያኖች ንብረት ስለሆነ የነሱን አትነኩ፣ የራሳችሁን ሀቅ ብቻ ይዛችሁ ወጡ ነበር ያሏቸው። ለነዚህኞቹ መብት ይታገላሉ። ለዚህ እኮ ነው ሸኸል ሰላም አህመድ ኢብኑ ተይሚያ ተታሮች ጋር ባደረጉት ጦርነት ላይ ተታሮችን አሸንፈው እስረኛ ሆነው ሞት ሲያደርጉ እስረኞቹ ሙስሊምም ክርስቲያንም ላይ ተታሰረው ተታሮቹ ጋር ነዘኛዎቹ ያኔ ዝም ብለው ምንም የሚገዙት የማይታወቁት ናቸው አይደል? ጣዖት አምላኪ ናቸው። ሙስሊሞቹን ለቀቁላቸው፣ ክርስቲያኖቹን አንመለስም አሏቸው። አይ እምነታችን አህለል ኪታቦችን የሚያዘን ይሄን አይደለም፣ እነሱንም ክርስቲያኖችንም እስረኞች ካለቀቃችሁ የስለኛ እስረኛ ልውውጡን አናጸድቅምና አጠቃላይ አረብ እስረኞችን ሙሉ ልቀቁ፣ እስረኞቻችሁን እንመለሳለን አሉ ኢብኑ ተይሚያ ረህመቱላህ አለይ። አን ሀዳ ሁል እስላም፣ የሌሎች መብት፣ የሌሎች እኩልነት፣ የሌሎች መረጋጋት። ይህን እስላማዊ ወታደር በታሪክ ላይ ይህንን አምን ነው ይህንን እስትቅራር ነው ይህንን መረጋጋት ነው መፍጠር የቻለ ይህ ነው ታሪካችን ባቸው። ለመዲና ነዋሪያን ላኩ። ምን ብለው? ሙሐመድን ካላስወጣችሁ እንዘምትባችኋለን። በመዲና ነዋሪያን ላይ ማዕቀብ ጣሉባቸው። ካዕባን እንዳይዘይሩ ማዕቀብ ተጣለ። የአላህን ቤት በጣም የሚገርመው ነቢያችንን ሰለላሁ ዐለይሂ ወሰለም በድብቅ ለመግደል ሙከራ ማረጉላ ጀመሩ። ማን? ቁረይሾች። ሙአሪኮቹ ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ከ13 ያላነሰ የመግደል ሙከራ ተደርጎባቸው ነበር። ታውቃላችሁ? ይህ ግፍ ሲበዛ፣ ችግር ሲበዛ አላህ ሱብሓነሁ ወተዓላ የመከላከል ፍቃድ ለሙስሊሞች አዋጅ አወረደ። أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير بلو آيات ورد ለነዛ أذن ተፈቀደላቸው ለነማን يقاتلون ጦርነት የታወጀባቸው ማለት ነው። آيات ሚጋደሉ አይደለም ሊገደሉ የተወሰነባቸው ለነሱ ተፈቅዷል ስለተበደሉ አላህም ሊረዳቸው ቻይ ነው። እነዚህ ሰዎች እነማን ናቸው? الذين اخرجوا من ديارهم بغير حق ያለምንም ተጨባጭ እውነታ አገራቸው እንዲለቁ የተደረጉ ሰሃቦች ለነሱ መጋደልን ፈቅደናል። ምን በማለታቸው ነው የተባረሩት? الا ان يقولوا ربنا الله ጌታችን አላህ ነው በማለታቸው የሐሳብ ነጻነት የእምነት ነጻነት በማወጃቸው ሊገደሉ ተወስኖባቸዋል። ሊገሏቸው ያሳደዱ ነው። መከላከል አላህ እዚህ ቦታ ላይ ፈቀደ። በደንብ ከስሩ ለማየት ዳታዎችን እሰጣችኋለሁ፣ ቁጥሮችን። ነቢያችን ሰለላሁ ዐለይሂ ወሰለም ባደረጓቸው ጦርነት ውስጥ ምን ያህል ሙስሊም ያልሆነ አካልና ሙስሊም ሸሂድ ሆኗል የሚለው እናያለን። በድር ዘመቻ ላይ ከሙስሊሞች መስዋዕት የሆኑት 13 ነው። ከነሱ 7 እንደምረዋል። ምን ያህል እብለት ቅጥፈትኛ ላይ እንደሚናገሩ እንድታቁ። ሁለተኛ ኡሁድ ላይ ሙስሊሙ ላይ 70 ሸሂድ ሆነ፣ እነሱ 22 ሰው። አህዛብ ላይ ሙስሊሙ 6 እነሱ 3። በኒ ሙስጠሊቅ ላይ ሙስሊሙ 0 ከነሱ 3። ኸይበር ላይ ሙስሊሙ 19 ሸሂድ ሆኑ፣ ከነሱ ምንም ሙታን የለም። ቢዕር መኡና ላይ ሙስሊሙ 69 ሸሂድ የሆኑት ከነሱ ምንም። ሙዕታ ላይ ሙስሊሙ 14 እነሱም 14። ሑነይን ላይ ሙስሊሙ ላይ 4 እነሱ 71። ጣኢፍ ላይ ከሙስሊሙ 13 ሸሂድ ሆነ፣ ከነሱ ምንም አልተገደለም። ሌሎች ላይ ድምር ደግሞ ሲታዩ በየአጋጣሚው የተገደሉት ከሙስሊሞቹ 118 ሸሂድ ሲሆኑ ከነሱ 256 ሙተዋል። በድምሩ ከሙስሊሙም ሙስሊም ካልሆነውም ምን ያህል የሞተ ይመስላችኋል? እንዲያው የሚናፈሰው ሰይፍ ሰይፍ የሚባል በድምሩ ከነሱም ከእኛም የሞተው 756 ሰው። አይ አጅብ! 756 ከነሱም ከእኛም የሞቱት። ይሄ ነው የሰይፍ ዲን የሚባል። ከነሱሳ በሁለተኛው ዓለም ጦርነት ብቻ
በግፍ ሰቆቃ የተገደለው ህዝብ 50 ሚሊዮን 50 ሚሊዮን አሁን እስከነበርንበት የመጨረሻ ክፍለ ዘመን ድረስ ባለፈው በአውሮፓ ክርስቲያኖች ማል የተደረገው እልቂት 165 ሚሊዮን ህዝብ የትኛው ነው የሰይፍዲን ይህ አጉል ብለት ነው እኔ የሚሊኒየሙን ቅጥፈት ብየዋል የእስልምናን ጥሩ ኢሜጅ ለማበላሸት ይሄን እያደረጉ ያሉት አሁን ሳላችኋለሁ እኔ ይሄን ሲሉን አሁን ሰይፍ በዘናል ተመዘብን ነው ያለ አይደል ኢራቅ ላይ ቦምብ ይወርዳል አፍጋኒስታን ላይ ይዘንባል ግን እየሰለመ ነው አሁንስ በምን ያመጣል ነው